በዚህ በመኖርበት ዓለም ውስጥ ታላላቅ ባለሀብቶች የተለያየ ውጣ ውረድ ልፋት እንዲሁም ኪሳራን ቢያንስ ለ20 ዓመታት አስተናግደው የደረሱበትን ስናይ ይገባቸዋል እንል ይሆናል። ነገር ግን በዚህ ዓለም ደግሞ በአንድ ሌሊት በህይወታቸው እድል ምክንያት ትላንት በአካውንታቸው $10 ያላነሰ የነበራቸው በአንድ ሌሊት በተፈጠረ ክስተት ምክንያት ህልም እስኪመስላቸው ድረስ ወደ $2 ሚሊዮን ሀብት ማማ የወጡ 5 እድለኞችን እናያለን። እርሶም አንድ ቀን ይሄው እድል እንዲደርሳችሁ ላይክ እና ሰብስክራይብ ያድርጉ። በቅድሚያ እንኳን ወደ ኢታምሩ ዩቲዩብ ቻናል በድጋሚ መጣችሁ። በዚህ ቻናል አስገራሚ ይዘት ያላቸውን የተዝናና ድንቅ የሚባሉ ቪዲዮዎችን እንቃኛለን። እርሶም ሻዩን ፉት እያሉ እስከ ቪዲዮ መጨረሻ አብረውን ዘንድ ግብዣዬ ነው። እነዚህ ሰዎች በ24 ሰዓት ውስጥ ሚሊዮነር መሆን እንዴት ቻሉ? አብዛኛው ሰዎች ሀብታቸው የት እንዳለ አያውቁም። ለዛም ብዙ ሀብታም ለመሆን እጅግ ጥረት ያደርጋሉ ይሉናል። እኛ ደግሞ ሀብታችን የት እንደሆነ አውቀናል። ለዛም ሀብታችንን ለማግኘት እስከ ምድር ዳርቻ እንሄዳለን። ሀብታችንን እንፈልጋለን እንጂ እሱ ወደኛ አይመጣም የሚለውን ሐሳብ ይይዛሉ። ዛሬ በአንድ ጀንበር ሚሊዮነር የሆኑ 5 ሰዎችን እንመለከታለን። ቪዲዮውን እስከ መጨረሻ ይመልከቱ፣ ሚስጥራቸውን ታውቁ ይሆናል። 5ኛ ኬቪን ሉዊስ። አስቡት፣ በምስሉ ላይ እንደምታዩት የሚያብረቀርቅ ካሲኖ ውስጥ ቆማችኋል። በማግስቱ ጧት ወደ ደባሪው ስራው እንደምትመለሱ እያስታወሱ ነገር ግን በዙሪያው ላለው ዓለም ትኩረትን ትታችሁ እጣውን ተጣባበቁ ጀመረ። ያኔ ነው ስሙ በኢንተርኮም ላይ ሲጠራና የእጣው አሸናፊ እንደሆነ ሲነገሩ ምን ይሰማዎት ይሆን? በ2013 ልክ እንዲሁ ነበር ለዚህ ሰው የሆነው። ኮርስሹ ካሲኖ አመታዊ ማስታወቂያውን $1 ሚሊዮን ሽልማት ያከበሩ ነበር። እሱም እድለኛ ሆኖ ተመረጠ። የቀድሞ ታሪኩም ሲጠና ይህ ሰው ሀብታም አልነበረም። ወዲያውኑ የሚጠላውንም ስራ አቆመ። ነገር ግን በስተመጨረሻ ይህ ሰው አሸናፊው ኬቪን ሉዊስ እንዳልሆነ ታወቀ። በአዳራሹም የነበረው ኬቪን ትክክለኛውና እጣ ያልወጣለት ነበር። የወጣለት ኬቪን ደግሞ በስፍራው አልነበረም። ሁለቱም ኬቪን ሉዊሶች በ50ዎቹ እድሜ ውስጥ የሆኑ ነበሩ። ካሲኖም የሰዎቹን ወረቀት ሲያጠኑ በአንድ አካባቢ ነዋሪዎችም እንደሆኑ አረጋገጡ። እንዲሁም ሁለቱም ሊሞሸሩ እንደነበረ ታወቀ። እንግዲያውስ ፏ ያለ ሰርግን እንደሚደግሱ አልጠራጠርም። ካሲኖም የተሳሳተ ማንነት ጉዳይ እንዳጋጠማቸው ባወቁ ጊዜ ወዲያውኑ የተሳሳተውን ኬቪን ሉዊስ ምን እንደሚገጥመው ግራ ተጋባ። ትክክለኛው ባለ ዕጣ ብሩን ቆርጦ ያካፍለኝ ይሆን የሚል ጥያቄ ውስጥም ገባ። ነገር ግን ካሲኖ ትክክለኛ ነገርን አደረጉ። ወዲያውኑ ሌላ ቼክ አዘጋጅተው ሌላኛውን ኬቪን ሉዊስ ጨምሮ በዛ ሁለቱንም ሰዎች ሚሊዮነር አደረጓቸው። ዕጣው ያልወጣለት ኬቪን በዛ ሌሊት ከቤተሰቡ በወጣለት ስም ብቻ በአንድ ሌሊት ሚሊዮነር ሆነ። የስም መመሳሰል ለዚህ ጉዳይ ይጠቅማል ለካ። 4ኛ ኒክ ሜድ። ሁላችንም የትርፍ ጊዜያችንን ማሳለፊያ መንገዶች አሉን። አንዳንዱ ሙዚቃ በመስማትን ያሳልፋል፣ አንዳንዱ መጽሐፍ በማንበብን ያሳልፋል፣ አንዳንዱ ደግሞ የጦርነት ጌሞችን እና የተለያዩ ጌሞችን በመጫወት ያሳልፋሉ። አንዳንድ ሰዎች ግን ታንኮችን በጣም ስለሚወዱ እንደ ኒክ ያሉ አንዳንድ ሰዎች ታንኮችን በመግዛትና በመሸጥ ስራን ይሰራሉ። ነገር ግን አሮጌ የጦር ታንኮችን መግዛት አንድ ሰውን እንዴት ሚሊዮነር ሊያደርገው ይችላል ልትሉ ትችላላችሁ። ነገሩ እንዲህ ነው። ይህ ሰው አንድ ወቅት የኢራቅን ታንክ ገዛ። የጦር መሳሪያ አይነቱም 69 ይባላል። ይህ ታንክ ሲከፈት ይህ ሰው ታንኩ ውስጥ የማሽን ሽጉጥን አገኘ። ይህ ጥሩ ነገር ነው። ነገር ግን ሚሊዮነር አያደርገውም። ያረገው ክስተት ተሰምቶም አይታወቅም። ኒክ አሁንም ከጓደኛው ጋር መፈተሽን ጀመረ። በሚፈትሹም ወቅት ውድ ሀብትን እናገኝ ይሆናል በማለት ወይም የተለያየ መሳሪያዎችን እናገኝ ይሆናል በማለት ራሳቸውን እንደ ዶክመንተሪ መቅረጽ ጀመሩ። ምናልባት አንዳንድ ሽጉጥ ተጨማሪ ቃላዎችን እንደሚያገኙ ነበር የጠበቁት። አሮጌው አቧራማ የነዳጅ ታንክ ውስጥ ሲደርሱ ኒክ የመጨረሻ የማይጠበቅ ነገርን አገኘ። ያገኙትም $1.2 ሚሊዮን የሚገመት 5 ጠንካራ የወርቅ አሞሌዎች ነበሩ። በ90ዎቹ በኩዌት ወረራ ወቅት የኢራቅ ወታደሮች እዚህ እንደደበቁትም ይገመታል። ስለዚህም የአዲሱ ታንክ ባለቤት እንዲሁም $1.2 ሚሊዮን ባለሀብት ሆነዋል። እስካሁን ድረስ ቪዲዮአችንን እየወደዳችሁ ነው ከሆነ ላይክ እና ሰብስክራይብ በማድረግ ቤተሰብ ይሁኑ። 3ኛ ፒተር እና ኤሪክ። ሐሳቡን ይሰብስቡና የማግኔትን ጉድ ይመልከቱ። የሚቀጥለውን ታሪክ ከሰማችኋቸው ታሪኮች የማይታመን ታሪኩ አንዱ ነው። የሆነ ዕቃ ከናንተ ሲጠፋ ህመም ነው። ቤት ውስጥ እንኳን የቲቪ ሪሞት ከጠፋ እሱን መፈለግ መከራ ነው። አትደውሉለት፣ እጅግ አበሳጭ ነገር ነው።
ይህ ሰው ፒተር በዘጠናዎቹ ውስጥ በእርሻ ማሳ ውስጥ የጠፋበት መዶሻ ከመብዛቱ የተነሳ አዲስ መግዛት ላይ ተስፋ ይቆርጥና የማግኔት ብረት መፈለጊያ ያለውን ጓደኛውን ኤሪክን ጠርቶ መዶሻውን ይፈልጉ ዘንድ በእርሻ ውስጥ ገቡ። ነገር ግን ለማግኘት ካሰቡት መዶሻ ይልቅ 100 እጥፍ የተሻለ እንዲሁም በዋጋ ደረጃ 100 እጥፍ የሚበልጥ ነገርን አገኙ። ከአራተኛው መቶ ክፍለ ዘመን የነበሩ መንግስታት ንብረት እስከ 7.7 ፓውንድ የሚመዝኑ ንጹህ ወርቆች እና 52.7 ፓውንድ የሚመዝኑ ንጹህ ብሮችን በአጠቃላይ 569 የወርቅ ሳንቲሞችና 14727 የብር ሳንቲሞችን እንዲሁም ብዙ ጌጣጌጦችና ሌሎች በርካታ ታሪካዊ ጠቃሚ ቁሳቁሶችን አግኝተዋል። ያን ቀንም ለሱና ለጓደኛው ታላቅ ቀን ሆነ። ፒተርና ኤሪክ አንድ ላይ በመዶሻ ሰበብ በአንድ ቀን ወደ $3 ሚሊዮን የሚያወጣ ነገሮችን አገኙ። እነርሱም መዶሻ ከማደን ወደ ማዕድን ተያይዘው ቀጠሉበት። አንዳንዴ የሀብታችን ምንጭ በመሬት ውስጥ ይሆናል ማለት ነው። ሁለተኛው ሚል ፊሸር በ1622 የስፔኑ መርከብ እጅግ ክብደት ያለውን ወርቅ ተሸክሞ በማዕበልና በነፋስ ተሸፍኖ ከነሙሉ ሰራተኛው በካሪቢያን ባህር ግርጌ ሰጠሙ፣ ለዘላለምም ጠፉ። ለብዙ ዓመታት በመቶዎቹ የሚሆኑ የጠላቂዎች ቡድን መርከቡን ፍለጋ ይለፋሉ። ነገር ግን ሊገኝ አልቻለም፣ ጠፍቶ ቀረ። ነገር ግን በአንድ ወቅት በ1975 ሜል ከነሙሉ ቡድኑ ባህር ውስጥ በመግባት አደንን ጀመሩ። በጊዜው ታይቶ የማይታወቅ 40 ፓውንድ ወርቅ እና ብር 72 ኪሎ ግራም ለየት ያሉ ማዕድናት በዋጋ ሊተመን የማይችል ቅርስና 114000 የስፔን ሳንቲሞችን አገኙ። ይህ ትልቅ ሀብት ነው። ከረጅም ጊዜ የህግ ፍልሚያ በኋላ ንብረትነቱ ለነሱ ተፈቅዶ እሱና ቡድኑ በአንድ ላይ ያገኙት ሀብት ወደ $430 ሚሊዮን ሲሆን ያን ያህል ገንዘብ መጠን በአንድ ሌሊት የማይደገም ትልቅ ክስተትና ሪከርድ ሆኖ ይቆያል። አንደኛ ሱዴቶ ስፔን። በዛሬው ዝርዝር ውስጥ በጣም የሚያስደንቀው በአንድ ሌሊት ሚሊዮነር ከሆኑ ሰዎች ቀጣዩ ክፍል እጅግ ያስደንቃል። እመኑኝ። የሱዴቶ ስፔን ከተማን እንቃኝ። እቺ ምቹ የገጠር መንደር በገበሬዎችና በቤት ጽዳት ስራ በሚሰሩ ሰዎች የተሞላች ናት። እዚህ ስፍራ እንደ ቅንጦት የሚቆጠር ቦታ አይደለም። ይህም ስፍራ ተራራማ ስፍራ ነው። ማለትም በተራራዎቹ እጅግ የተከበበች ናት። ይቺ ከተማ ወደ 250 የሚጠጉ ነዋሪዎች አሏት። ነገር ግን ስትታይ ደሃዎችን የተሞላች ስፍራ ትመስላለች። ነገር ግን ሚሊዮነሮች ናቸው። ጠፍጣፋ ቲቪ፣ $1000 ሶፋ፣ እጅግ ውድ አልባሳት እዚህ አካባቢ የሚታይ ነገር አይደለም። የነዚህ ሰዎች ሀብት ምንጭ ምን ይሆን ልትሉ ትችላላችሁ። ነገሩ እንዲህ ነው። በ2012 መላው የሱዴቶ ከተማ በስፔን ሎተሪ ማሸነፍን ችሏል። ሎተሪው በግለሰብ ተነጥሎ ቢሸጥ ማያዋጣ ስለሆነ ከአንድ ሰው በቀር ሙሉ የመንደሩ ህዝብ ገዝተው ተካፈሉት። በሚገርም ሁኔታ የእጣው አሸናፊ ቁጥር 58268 ቁጥር ያለውና $158 ሚሊዮን አሸናፊ ቁጥር ነበር። ያም ቁጥር የመንደሩ ሰዎችን እድለኛ ያደረገች። የመንደሩም ሰዎች በደስታ አካባቢውን ቀወጡት። ድላቸውንም በታላቁ አከበሩ። ከ10 በላይ ትኬትን የገዛው የገበሬው ማህበረሰብ በቅጽበት ሚሊዮነር ሆነ። አንድ ትኬት የገዙ አንዳንድ ሰዎች $100,000 እድለኛ ሆኑ። አንድ ትኬት እንኳን ያኔ በመግዛታቸው አልተጸጸቱም። ግን ይህ ማህበረሰብ ሀብታም ሆኖ ለውጥን አላሳየም። አንዳንድ ሰዎች ስራ ሲቀይሩ፣ አብዛኛው ግን ወደ ዕለት ተዕለት ኑሯቸው ቀጥለዋል። የቤት አገልጋዩዋ ሚሊዮነር ሆና ሰው ቤት ተቀጥራ መስራቷን አላቆመችም። የሚያሳዝነው ግን ከመሃላቸው አልገዛም ያለው የመንደሩ ሰው ነው። እንደዛ በደስታ ሲቀውቱት ይህን ተቃጥሎ ባለመግዛቱ ጨጓራው ነዷል ልትሉ ትችላላችሁ። ይህ ብልህ ሰው መተዳደሪያው በካሜራ ሙያነት ወይም ፊልም ሰሪ ስለነበር ታሪካቸውንና ድላቸውን ካሜራውን ደቅነው በመቅረጽ እና ታሪኩን በዓለም ዙሪያ በማሰራጨት እጅግ ተጠቃሚ ሆኗል። ከነሱ የበለጠ ብርም ሳያገኝ አይቀርም። ስለዚህ ቤተሰብ አጋጣሚን ሁሉ ወደ ከፍታ መውጫ እንጂ ወደ ጸጸት ሊያመራን አንፍቀድለት እያልኩኝ ይህን ቪዲዮ አጠናቅቃለሁ። ከነዚህ ሰዎች ሀብት ምንጭ የትኛው አስገረማችሁ ወይም አስደነቃችሁ? ኮሜንት ላይ አስቀምጡልኝ። ሰብስክራይብ እና የደውል ምልክቷን በመንካት ዘውትር የምንለቃቸውን ቪዲዮዎች ይከታተሉ። እስከሚቀጥለው ቪዲዮአችን ድረስ ሰላም ይብዛልኝ።